ne canine? Şakura kil. Ya böyle ya, ya böyle ya, ya böyle ya, ya böyle ya. سلام سلام ودي تيك توك بس زاري ما ساچا يا احيا مارشي نا فرسون اسايلو يا اندا مارشي او لتا مارشي زي غانو سوتنيا او يلا يلا كذا بلا بقى يدا منو منو نبا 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 ويني صبرتي ترفعت ودرسولي ترفعلك ويني كرتا بنات سبي انا بنات تطشو بنات ودرسولي بر الفلقب انا بنات تطشو سبي ايش عندي طب انت ايش هي انطبط يو يو انا بتام دراي من ما تاسب اي اي كزي ولا هلو بتين تلين كيرك بوالا ودو على متدوللي اندي دستنيا ونيچ بلانو وين سلني اساسبوك نو فيركبت هيوتن قتل انتم دستنيا ون دستنيا اندون فقدلي لهيوت يقتل اباك اتربشي بيس اني مليوبا اماتي بي عينت سنت غبا دفن ايتوبيا 120 بر 120 بر لبي عينت 120 بر اذا سفر يالوتن دببن اوكاچو ازي تاي سفر وفچا بيت علاچو اساچو كو باابر مريتاچون گستو با 16 بر كبتوچون گستو با 4 بر لجاچون دل يا لدگس دگسو 80 بر يزو فتا اميرو سوت ناچو بنيا گيزي مالتنو انتي تاري ازي من سرالو نا ورنيا گيزي انيا بيت است امواچو امواچو لايك تانيتاچو امواچو تگادماچو منگساقس اقتاچو تگادماچو مالتنو تنش تنش كساقاتو مساق ادلن تنش ترساچو كتايي التاماماچو مالك يا ماموسو اندزي ايهونم تبالالاچو اوني تامام يالو جن تنش الكوين يونيت شفيل مايتي ياسر اندنش التاما انكم كابون قال زفنلاچ نبر دس لاراچ كارنيا ناچ زفنلاچ material tegnye yemihune stanchi tesmantu kunjina rasune ubet nafsi utizatu التفترم سو يلشي مامسايا يا كنجنا طاريا يا وبت ما سريا بسفرولو يميا مامر مولتو وبتش اندارما يمي تايو بولتو يا نجس غير مالش عنجت يمياس دفا قالش مسكر نو اونت اندات افا بفتر ركت كسماي سماي امتان ابره
አይንሽን እንዳይ እንዴ አሪፍ ሰላም ቆንጆ ሰላም ነው በጣም ቆንጆ ይነሽ አመሰግናለሁ ኢንስታግራም ላይ ተቀመያለሽ አረ የራሴ ቆዳ ነው ያማል እንዴ የራሴ ቆዳ ነካካለ ምንክ ና ነካው የራሴ ቆዳ አሸኔ ኢትዮጵያ ውስጥ ሰልጨት ያለሽ ነገር ምንድነው ሂማኒር ነው ሂማኒር በቃ ጸጉር እኮ ማየት ናፈቀን ሴቶቹ እንዳለ ሂማኒር ብቻ አይጠቀሙት እንዴ እሱ ነው ሰለቸሽ ትንሽ ነካ እንድታረገው እኮ በቃ እንዳለ ይወልቃል በቃ የራስ የሆነ ነገር የለም ባጣቃ አዎ ያው ሂማኒር አይደል እንዴ አይ ሂማኒር አይደል አቀም ሂማኒር አይደል አዎ እንዴ ይሄ ሂማኒር ያንቺ ጸጉር አይደለም ይሄ ነው ይግኖ አብራዘር ኢትዮጵያ ውስጥ የሰለቻት ነገር እሷ ሂማኒር ነው አታሰልቹን ይመቸኝ እት ግን ቤተሰቦቻችን ዛሬ 500 ብር ብቻ በመጠቀም መከራየት የምንችለውን ቤት አሳያችኋለሁ። ቤቱ እንደምታዩት የሚገርም ቤት ነው። ግራውንድ ፕላስ 1 ነው። ከስር እንደምታዩት የራሱ የሆኑ ማስቀመጫዎች አሉት። ቃ ማስቀመጫ ጫማ ምናምን ማስቀመጥ ትችላላችሁ። መወጣጫው እንደምታዩት ጥንክር ያለ ነው። ቆርቆሮም ኦሪጅናል ቆርቆሮ ነው። እዚህ ቤት መከራየት የምትፈልጉ ከስር ባለው ስልክ ቁጥር ማናገር ትችላላችሁ። ይመቻችሁ። ሰላም ወንድሜ። ሰላም ነው። አንድ ቀልድ ነግራይ ካሳከኝ እጄ ላይ 500 ብር ይገኛል። ይሄንን 500 ብር ሰጣለሁ። ፍቃደኛ ነህ? ይመቸኛል። እሺ ቀጥል። ድሮ ነው በልጅነቴ በጣም ወፍራም ከመሆኑ የተነሳ እናቴ ገለየንም ታጠይ በሳይክል ይዙሪ እጄ አለቀ ነው ብራዘር። አይ የቁ አረባ ከቅድም መገናኛ ጋር የሌለ ቸከሳይቼ እና እረ እንዴት እንደምታምር እሺ ከሰስ ሳያት ስታይ ሳያት ስታይ ከዛ በኋላ ልክ ስቀር ድውይልልሃል ማለት ነው። ከሰስ እጄን አልያዘችኝ መሰለ። አረ እባክህ ከዛ እጄን ከያዘችኝ በኋላ ምንድን ነው ላታል የባንክ ቡክ ክፈት አላለችኝ። ወይኔ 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 እንዳጃኔ። እስኪ የት አለ ቡክ? እስኪ 6 ሚሊዮን በል። 6 ሚሊዮን። እሺ አሁን ወደዛ ይለወጥ። አሜን። ስንት ብር አለው አሁን ያለው? ትላንት 1000 ብር አወጣው። እሺ ካወጣው በኋላ 300 ብር የሆነች እዛ ላይ ያለው ነው ያልኩህ። ብሩን 2390 ነው ያለው። ብሩን እንዴ አርገው? ስንት ብር አለው? 2090 2090 ብሩን ያው እንጂ አሁን እዚህ ጋር አልጻፍም። በያ ወረቀት ነው እሱ ላይ ስንት ይላል? አሁን 6000 6 ሚሊዮን 700 20.65 አሜን አሜን አሜን። ወይኔ የኔ ጌታ። ሰላም ሰላም። የቢኒያም ወላጅ ነዎት? አዎ ወላጅ ተብዬ ተጠርቼ። አዎ እንኳን በሰላም መጣችሁ። ዛሬ እንግዲህ የፈለግናችሁ ስለ ተማሪ ቢኒያም አንዳንድ ነገር ልንነግራችሁ ፈልገን ነው። እንግዲህ ተማሪ ቢኒያም በትምህርት ቤታችን ውስጥ በጣም ጥሩ ስነ ምግባር ካላቸው ተማሪዎች መሃል አንዱ ነው። በጣም የምንወደው ተማሪያችን ነው። እንግዲህ ይህን የመሰለ ልጅ አሳድጎ እዚህ ማድረስ በጣም ከባድ ነው የሚገባኝ። በጣም ብዙ ስራ እንዳለው ቢኒያም፣ እስኪ አንዴ እዛኛው ክላስ እቀምጣለሁ። እኔ አልቻልኩትም። ልጅ ምን ነው ይኸውልህ፣ ልጅህ ሊማር ነው ወይስ ሊጎለብትብን ነው የሚመጣው እዚህ ትምህርት ቤት? ምንድን ነው ይኸውልህ፣ ልጁ ልጅ አይደለም። እኔን ይኸውልህ፣ ትምህርት ቤት ውስጥ ባየህ ቁጥር ይደበድበኛል፣ ይቀጠቅጠኛል፣ ገንዘብ ይቀበለኛል። እኔ እሱ ባየሁ ቁጥር እባክህ የእግር ጡጬ። ገና የሁለተኛ ክፍል ተማሪ አይደለም። ይኸውልህ የልጅህ ነገር ከብዶኝ ነው ጋር ልቀጠርኩ። ይኸው ጋር ከጠፋሁ ሳምንቱ የጋር ልጆች እየመጡ እኔ ላይ ይበኝ አባታችን ላምጣ ይሉኛል። ቆይ ገነት ነው እኔ አልቻልኩም። ማዘሯ እንዴት ነው? ሰሞኑን የቲክቶክ ቤተሰቦቼ ማዘሯ የት ገብታ ነው እያሉ የደጋገሙ ውስጥ ጠይቁኝ ነበረ። እና እስኪ ለቤተሰቦች የምትይው ነገር ካለ እንደው? አዎ በእርግጥ ጠፍቻለሁ። ጀስቲን ቢበርና ኢንተርቪው ላደርገው ወጣ ብዬ ነበረ። አገር ውስጥ አልነበርኩም። ጀስቲን ቢበር የት ነው ያለው? አሜሪካ ለንደን ነው። ኧረ ማዘሯ ደግሞ ዲፕሬሽን ውስጥ ነው የከተትሽኝ። አሜሪካ ለንደን ደግሞ የት ነው? አሜሪካ ነው።